በጣም አመሰግናለሁ ሊቀመንበር ኑሮ ትልቅ አድቫንቴጅ አለው ሁለት ቋንቋ ስለሚናገር በረጅሙ ነው የተናገረው የኔ አይነት የቢሾፍቱ ልጅ ሆኖ ኦሮምኛ አለመማሬ ዲስአድቫንቴጅ ላይ እንደጣለኝ አያያችሁት ቢኮዝ እኔ ባጭር በአማርኛ ብቻ ነው የምናገረው ሰው ኦሮምኛ ብናገር ኖሮ ሰፊ ጊዜ ወስድ ነበር ተስፋ አለኝ ሀገራችን ወጣቶች ወደፊት ሁለት ሶስት የሀገር ቋንቋ አቀላጥፎ የሚናገሩ ሆነው ቋንቋ ውስጣችንን የሚረብሽ ነገር ሳይሆን የሚያከባብረንና የሚያፋቅረን ይሆናል ብዬ ተስፋ አደርጋለሁ። ያለማወቅን ችግር እያየነው ነው። ያለመማርን ችግር እያየነው ነው። ኦሮምኛ አለመናገራችን እንዴት እየጎዳን እንደሆነ ሌሎቻችን እያወቅ ነው። ቅንጅት በ2005 1997 ባወጣው የውህደት ፕሮግራማችን ላይ ኢትዮጵያ ሁለት ቋንቋዎች እንደ ብሔራዊ ቋንቋነት ተወስደው ሁሉም ያንን ቋንቋ የሚማርበትና የመንግስት ስራዎች በእነኛ ቋንቋዎች የሚደረጉበት ስርዓት መፈጠር አለበት ብሎ ኦሮምኛና አማርኛን የኢትዮጵያ ሁለት ኦፊሴላዊ ቋንቋዎች እንዲሆን ፕሮግራሙ ላይ አስቀምጦ ነበር። ብዙ ኦሮሞ ወንድሞቻችን ይሄን አያውቁት። ይሄን ማወቁ ለምንድን ነው ኢምፖርታንሱ? ይሄ ወያኔ መልሰው ወደ ድሮ ቦታ ሊመልሷችሁ ነው ሊወስዷችሁ ነው የሚለው ነገር እርስ በርስ ለማጋጨትና በዚህ ግጭት ውስጥ ለመግዛት የሚደረግ ነገር እንጂ የብሔሮች መብት የማይከበርባት ኢትዮጵያ ካሁን በኋላ ኢትዮጵያ ትሆናለች ብለን አናምን። ይሄንን ዛሬ አይደለም እናወራው ያኔ በቅንጅት ጊዜም የወሰድነው አቋም መሆኑን እንድታውቁት ነው። ኦሮሞ ወንድሞቻችን መካከል በተፈጠረው እንትን የግንቦት ሰባት ተላላኪዎች ናችሁ ይሏችኋል የሚለው ነገር እስከዛሬ አይገባኝም ነበር። ዛሬ ነው የገባኝ። ለካ እናንተም ጂ7 ነው የምትባሉት። እሱ መሆን አለበት ጂ7 የሚለው ነገር ስለሚሄዱ እኛም አንዳንዶች ጂ7 ስለሚሉን ነው። ዛሬ በጣም አጭር ለውይይት መነሻ የሚሆን ነገር ብቻ ነው የምናገረው። ምክንያቱም ብዙውን ጊዜያችንን በውይይት እናጠፋው ይሻላል ብዬ አምናለሁ እና ብዙ ጥያቄዎች ሊኖሩ ይችላሉ ብዬ ስለምገምት በጣም አጭር የሆነ ንግግር ማድረግ ፈልጋለሁ። አጭር የማረግም መናገር የምፈልገውም ዛሬ የመጨረሻው ስብሰባችን ቅድም ኑሮ እንዳለው በብዙ ሀገሮች የተለያዩ ስብሰባዎች ስናደርግ ነበር ይሄን አቋም ለማስተዋወቅ። ካሁን በኋላ ወደ ስራ የምንገባበት ጊዜ ስለሆነ እና የመጨረሻው ስብሰባ ስለሆነ እሱን ኢን ማይንድ ይዘን በዛ ዙሪያ ወደፊት እንዴት ነው የምንሄደው በሚለው ዙሪያ ላይ አንዳንድ ነጥቦች ተናግሬ ለውይይት መክፈቻ እንዲሆን ብቻ ነው። ሶ ከዚህ በፊት ከነበሩ ህዝባዊ ስብሰባዎች ምን ተማርን፣ ወደፊትስ ምን ማድረግ ይጠበቅብናል በሚል ነው መናገር ፈልገው። የዛሬው ስብሰባችን ባለፉት ሁለት ወራት ውስጥ ያደረግናቸው ስብሰባዎች ማጠቃለያ። ሁላችሁም እንደምታውቁት ጥምረት ለነጻነት ለእኩልነትና ለፍትህ በኢትዮጵያ በጀነራል ከማል ግልቹ ከሚመራው የኦሮሞ ነጻነት ግንባር ጋር በመሆን በአምስት ሀገሮች ውስጥ በሚገኙ 10 ከተሞች ህዝባዊ ስብሰባዎችን አካሂዷል። ከዚህ ስብሰባ በፊት በዩናይትድ ስቴትስ አሜሪካ በ6 ከተሞች፣ በካናዳ በ2 ከተሞች፣ በጀርመንና በኖርዌይ ደግሞ በአንዳንድ ከተሞች ህዝባዊ ስብሰባዎች ተደርገዋል። ይህ 11ኛውና የመጨረሻው ስብሰባ ነው። ስለሆነም የዛሬ ንግግሬ ከዚህ በፊት ከነበሩ 10 ስብሰባዎች ምን ተማር፣ ለወደፊቱስ ምን መስራት ይጠበቅብናል በሚሉ ሁለት አንኳር ጉዳዮች ላይ ብቻ ያተኮረ ነው። አላደክማችሁም፣ በጣም አጭር ንግግር ነው። ከዚህ በፊት በነበሩት ውይይቶች ምን ተማር፣ በጀነራል ከማል ገልቹ የሚመራው ኦነግ የአቋም ማስተካከያ ማድረጉን በይፋ ባሳወቀ ጊዜ ምንም እንኳን ጉዳዩን በቅርብ እንከታተል ለነበር ነው ለኛ ይህ የአቋም ለውጥ ኦነግ ውስጥ ያሉ ኃይሎች በአንድነትና በጋራ ቢወስዱት እጅግ የተሻለ ውጤት እንደሚያመጣ ብናውቅና ይህንንም እንፈልግ የነበረ ቢሆንም በኢትዮጵያ ፖለቲካ ውስጥ ይህ ውሳኔ አንድ መሰረታዊ የሆነ ተስፋ ሰጪ ነገር መፈጠሩን ለበርካታ ኢትዮጵያውያን ግልጽ አድርጓል።
በዚህ ምክንያት ይሆናል ከዚህ በፊት ከነበሩ ስብሰባዎች በሙሉ ከቀድሞ በላይ ብዙ ታዳሚዎች ነበሩት። ስብሰባዎቹ የተለያዩ አይነት ሰዎችን ያጠቃለሉ ነበሩ። ይህ ደግሞ ሌላው አብይ ጉዳይ ነበር። በጀነራል ከማል ገልቹ የሚመራው ኦነግ በኢትዮጵያ ጥላ ስር ሆኖ ከሌሎች የዴሞክራሲ ኃይሎች ጋር ተባብሮ ለመስራት ያስተላለፈው ውሳኔ ያስደሰታቸው ወገኖች ደስታቸውን ለመግለጽና ለትግሉም የበኩላቸውን ለማበርከት በብዛት ወደ አዳራሾች መጥተው ነበር። ሁለተኛው አይነት ሰዎች የመጡት ኦነግ ያቋም ለውጥ ማድረጉን ሰምተው የተጠራጠሩ ነበሩ። አሁንም ይኖራሉ። ከዚህ ወገን የሆኑትና አንዳንዶቹ በስብሰባዎቻቸው ተገኝተው የኦነግን መሪዎች ራሳቸው አነጋግረው ያቋም ለውጥ ማድረጋቸው በመሪዎቹ አንደበት በገዛ ራሳቸው ጆሮዎች ለመስማት ሲሉ የመጡ ነበሩ። ሶስተኛው አይነቶች በአቋም ማስተካከያው የማይስማሙ የኦነግ ደጋፊዎች የሆኑ ወገኖቻችንም በጀነራል ከማል ገልቹ የሚመራው ኦነግ መሪዎችን ለመሞገት ሲሉ መጥተው ነበር። በአንዳንድ ቦታዎችም ላይ እነዚህ ወገኖች በኦነግም በግንቦት ሰባትም ላይ ያላቸውን ቅሬታ አሰምተዋል። በመጨረሻም በኢትዮጵያ ፖለቲካ ተስፋ ቆርጠው የነበሩ በርካታ ዜጎች ደግሞ በሰሙት ዜና ተስፋቸው አንሰራርቶ ስብሰባዎች ላይ ተገኝተዋል። እነዚህና የመሳሰሉት ጉዳዮች ናቸው ብዙውን ህዝብ ወደ አዳራሽ እንዲመጣ ያደረገው። ስለ ትብብር ተናግሮ ተጨባብጦ ተሳስሞ ተፈራርሞ አብሮ ፎቶ ተነስቶ መለያየት የተለመደ ጉዳይ በሆነበት የሀገራችን ፖለቲካ ውስጥ ለምን ይሄኛው የተለየ ተደርጎ ተወሰደ? እንደሚታወቀው ስለ ትብብር ማውራት ብቻ ሳይሆን ትብብሮችንና ቅንጅቶችን መፍጠር ለኢትዮጵያ ፖለቲካ አዲስ ነገር አይደለም። ተባብሮ መቆየት ነው እንጂ ትብብር የመፍጠር ችግር የለብንም። መተባበር ሳይሆን ያቃተን ተባብሮ ውጤት ማምጣት ነው ያቃተን። ከዚህ አንፃር ለምንድን ነው የኢትዮጵያ ህዝብ ለኦነግ ያቋም ለውጥ ሁሉን አቀፍ ድጋፍ የሰጠው የሚለው ጥያቄ በጥንቃቄ ሊጠና የሚገባው ቢሆንም ዋነኛ ምክንያቶች ሆናሉ ብዬ የማስባቸውን ጉዳዮች አንድ ሁለት ብዬ ልዘርዝር። አንደኛ፣ ብዙ ሰው ይሄኛው የትብብር ሙከራ ከቀድሞቹ የሚለይ መሆኑን ለመረዳት አልቸገረው። አብዛኛዎቹ የቀድሞ ሙከራዎች ተመሳሳይ አመለካከት ባላቸው ድርጅቶች መካከል ሲደረጉ የነበሩ መሆኑ ይታወቃል። ተመሳሳይ አመለካከት በሌላቸው ድርጅቶች መካከል ህብረት ለመፍጠር የተደረጉ እጅግ በጣም ጥቂት የሆኑ ሙከራዎችን እያንዳንዱ ድርጅት በየራሱ ኮረብታ ላይ ቆሞ አንተ ወደኔና የሚባባሉባቸው አይነት ነበሩ። ተመሳሳይ ፕሮግራም ባላቸው ድርጅቶች መካከል የሚደረጉ የይስሙላ የመተባበር ጥረቶች ሁላችንም እንደምናውቀው በጋራ ፎቶ ከመነሳት እጅግም ያለፈው ውጤት አላመጡ። በዚህ ረገድ ከሁሉም የተሻለ ሙከራ የነበረው በምርጫ 97 የነበረው ቅርጅት ቢሆንም እሱም ቢሆን የጠላት ጡጫ ሲበዛበትና ከኋላ ሆኖ ይጎተጉተው የነበረው ህዝብም ግፊት ሲረግብ ተፈረካከሰ። ወደ ኔናና እንተባበር በሚል ጥሪዎች የተመሰረቱ ጥቂት ህብረቶች ቢኖሩም ብዙዎቹ ከመሬት ሳይነሱ ከስመዋል። እንዲህ አይነት ጥሪዎች ከዚህ በፊት አለመሳካታቸው ብቻ ሳይሆን ለወደፊቱም አድማጭ የሚያገኙ አይመስልም። ለእውነተኛ ትብብር ሲባል የሚሰጥ ነገር መኖር ይኖርበታል። በጀነራል ከማል ገልቹ የሚመራው ኦነግ ያሳየን አዲስ ነገር ይሄ ነው። እዚያው የነበረበት ቦታ ላይ ቆሞ ኑና እንተባበር አይደለም ያለው። ይልቁንም ራሱን ወደኛ ቀርቦ ነው ጥሪ ያደረገው። ይህ በኢትዮጵያ ፖለቲካ ታሪክ ውስጥ አዲስ ነገር ነው። ፕሮግራሙን መርምሮ አሻሽሎ ለትብብር ራሱን አመቻችቶ የቀረበ የፖለቲካ ድርጅት ከኦነግ በፊት በኢትዮጵያ ውስጥ የነበረ ስለመሆኑ እኔ አላውቅም። ለዚህ ፈርቀዳጅ እርምጃቸው ደግሞ ሁላችንም ልናመሰግናቸውና ልናከብራቸው ይገባል። ታዲያ ግን በእኛም በኩል ተመሳሳይ ነገር የሚጠበቅብን መሆኑን መዘንጋት የለብን። በእኛም በኩል በብሔር ለተደራጁ ድርጅቶች ያለንን አመለካከት ማደስ ይኖርብናል። አንዴ እንዲህ ነበረና ሁሌም ያው ነው፣
በሁኔታዎች መቀየር የሚቀየር አይደለም በሚል ጭፍን አመለካከት ልንጓዝ አንችልም። ስለዚህም ይህ ክስተት የኢትዮጵያን አንድነት መሰረት አድርገን እንንቀሳቀሳለን የምን ኃይሎችም ነገሮችን ከተለያዩ ጎኖች ለማየት እንድንችል እድል ፈጥሮልናል። ባጭሩ ኦነግ ፕሮግራሙን እንደገና መርምሮ የሚሻሻለውን አሻሽሎ መምጣቱ የትብብሩን ጥሪ ይበልጥ ተሰሚነት እንዲኖረው አድርጎታል። ሁለተኛ ስብሰባዎቹ በውጭ ሀገራት የሚገኘው የኢትዮጵያ ኮሚኒቲ ተግባር ተኮር የሆነ ትብብር እንዲፈጠር እንደሚፈልግ ያሳየባቸው አጋጣሚዎች ነበሩ። ይብዛም ይነስ ጥምረትና ኦነግ መሬት ላይ የሚሰሩት ነገር ያላቸው ድርጅቶች ናቸው። በእነዚህ ድርጅቶች መካከል የታየው መቀራረብ በኢትዮጵያውያን ላይ ትልቅ ተስፋን አሳድሯል። ይህ ስሜት ደግሞ በውጭ ሀገራት ብቻ ሳይሆን በአገር ውስጥም በስፋት የተያዘ ሀሳብ መሆኑ የሚደርሱን መረጃዎች ያመለክታሉ። የኢትዮጵያ ሕዝብ በምድር ላይ ትግሉን ለማካሄድ አቅምና ቁርጠኝነት ያላቸው ድርጅቶች እንዲተባበሩ አጥብቆ ይሻል። እንደዚህ አይነት ትብብር ሲፈጠር ደግሞ ትግሉን ለመቀላቀልና አብሮ ለመታገል ህዝቡ ያለው ፍላጎት ከፍተኛ መሆኑን እናውቃለን። ሶስተኛ ካለፉት ስብሰባዎች ተረዳነው ሌላው ትልቁም ነገር ከእንግዲህ ወዲህ የምንፈጥራቸው ትብብሮች ሰፋ ያለ ማህበራዊ መሰረት እንዲኖራቸው ኢትዮጵያውያን የሚፈልጉ መሆኑን። ሌላው ቀርቶ በድርጅቶችም ውስጥ ሰፋ ያሉ ማህበራዊ መሰረት መኖሩ የቱን ያክል ጠቃሚ እንደሆነ የተረዳንባቸው ስብሰባዎች ነበሩ። ይህ ደግሞ ኢትዮጵያውያን ድርጅቶችን ሁሉ ለመቅረብ ከዚህ በፊት ካደረግነው ጥረት በላይ ማድረግ እንዳለብን እንድንገነዘብ አድርጎናል። በማህበረሰባችን ውስጥ ያለው ስብጥር በድርጅታችን ውስጥም እንዲታይ ጥረት ማድረግ ያለብን ስለመሆኑ ከዚህ በፊት የነበረንን አቋም አጠናክሮልናል። አራተኛ ፍራማ ትብብር እንዲኖር ብልሃትና ትግስት የሚጠይቅ ስራ መሆኑን ወገኖቻችን መረዳታቸውን ከስብሰባዎቹ ተገንዝበናል። በችኮላና በጥፊያ የሚደረግ የተለያዩ አመለካከቶችን ለማስተናገድ ትግስት የሌለው ከራሱ እውነት በስተቀር የሌላውን እውነት ለማዳመጥ የማይፈልግ ስለሌላው ስሜት ደንታ የሌለው ትብብር ከጥቅሙ ጉዳቱ እንደሚብስ ህዝባችን የተረዳበት ወቅት ላይ የደረሰን መሆኑን የታዘብንባቸው ስብሰባዎች ነበሩ። አምስተኛ ፖለቲካ በውሸትና በቅጥፈት በስም ማጥፋት ላይ የተመሰረተ የሚመስላቸው ወገኖችን የያዙት መንገድ ለሀገራችን ለህዝባችን የማይበጅ መሆኑን የተረዱበት ሁኔታ ተፈጥሯል ብለን ተስፋ እናደርጋለን። ለስድብና ለስም ማጥፋት መልስ ሳይሰጡ ስራ ላይ ብቻ ማተኮር የማታ ማታ ትርፉ ከፍተኛ እንደሆነ ያየንባቸው ስብሰባዎች ነበሩ። ከዚህም በመማር አሁንም ለሚዘልፉንና ለሚያንቋሽሹን ወገኖቻችን ምላሽ ላለመስጠት የገባነውን ቃል በተቻለ መጠን አሁንም እያከበርን እንቀጥላለን። በመጨረሻም ኢትዮጵያውያን ወያኔ የፈጠረው የመከፋፈል የማናከስና የዝርፊያ ስርዓት ፈጽሞ እንዳንገሸገሻቸው እናም በእውነት የሚያታግል ድርጅት ካገኙ ለመታገል ዝግጁ እንደሆኑ የተገነዘብንበት አጋጣሚዎች ጭምር ነበሩ። ባጭሩ ከዛሬ በፊት የነበሩት 10 ስብሰባዎች ለኛ በጣም ፍሬያማ ነበሩ፣ ተምረንባቸዋል። ሆኖም ግን ካሁን በኋላ በስብሰባዎች ብዙ ጊዜ ማጥፋት አንፈልግ። ስራ መሰራት ይኖርበታል። ከወያኔ አገዛዝ ነፃ የሚያወጣን መሬት ላይ የምንሰራው ስራ እንጂ በአዳራሾች ውስጥ የምናደርጋቸው ስብሰባዎች ብዛት አይደለም። እኛ ይህንን ሀቅ በጥልቀት እንገነዘባለን። እኛ እዚህ ብንሰበሰብም ስራችን ግንዳችን ልባችን ያለው አገር ቤት ነው። ስለዚህ ትብብርን በተመለከተ ከፊታችን የተደቀኑት ስራዎች ምንድን ናቸው?
ትብብርን በሚመለከት ከፊታችን የተደቀኑ ስራዎች እጅግ በርካታ ናቸው። በጀነራል ከማል ገልቹ የሚመራው ኦነግ የፕሮግራም ማስተካከያ ማድረጉ ከኦሮሞ ተወላጆች ጋር ብቻ ሳይሆን ከተቀሩትም የኢትዮጵያ ዜጎች ጋር ያገኘው የሞቀ ድጋፍ በዚሁ መስመር የምናደርገው ትግል መጠናከር እንደሚኖርበት ያመለክታል። ሆኖም ግን አካሄዳችን ጥንቃቄና ትግስት ያልተለየው መሆን እንዳለበት እንገነዘባለን። ትብብርን በተመለከተ በተከታታይ መደረግ ይኖርባቸዋል ብለን የምናምንባቸው ነገሮችን በጥቅሉ ላስቀምጥ። አንደኛ በብሔር ከተደራጁ የፖለቲካ ድርጅቶች ጋር ለመቀራረብ የተጀመረው ጥረት መጠናከር ይኖርበታል ብለን እናምናለን። ከሌሎችም ጋር አሁን ወደ ድድሩ ያልተቃረበው የኦነ ክፍልን ቀርቦ ለማነጋገር የተቻለንን ሁሉ ጥረት እናደርጋለን። በዜግነት መስፈርት የተደራጀን ድርጅቶች በብሔር መስፈርት ከተደራጁት ድርጅቶች የሚለየን አቢ ነገር መኖሩ ቢታወቅም በርካታ የጋራ ጉዳዮች አሉ። አገራችን ኢትዮጵያም የጋራችን ናት። ሁላችንም ፍትህ እንሻለን። ሁላችንም ነጻነት እንፈልጋለን። በሚያስማሙን ነገሮች ላይ ተስማምተን ብንቆም ጥቅሙ የጋራችን። ተለያይተን እርስ በርስ ስንራኮት የሚጠቀመው የሁላችን ጠላት የሆነው ወያኔ ብቻ ነው። እኛ አቅማችን በፈቀደ መጠን ይህን ለማሳየት መጣራችንን እንቀጥላለን። ከሁሉም በላይ የድርጅት ጉዳይ ከግል ቅራኔ በላይ መሆኑን በማሳሰብ የድርጅት መሪዎች የግል ጠብ ድርጅትን ወደ መበተን እንዳያደርስ ለወዳጆቻችን ሁሉ እንነግራለን። ህዝብና ሀገር ደግሞ ከሁሉም ነገር በላይ ናቸው። በግለሰቦች መካከል በሚፈጠር አለመግባባት ሰበብ ህዝብና ሀገር ሲጎዳ ማየት በእጅጉ የሚያሳዝን ጉዳይ ነው። ይህ መቆም አለበት ብለን እናምናለን። እኛ የተዋሃደና የተጠናከረ ኦነግ ቢኖር ለኢትዮጵያ ይበጃል ብለን እናምናለን። ስለሆነም አሁን ለድርድሩ ዝግጁ ያልሆኑ የኦነግ ወገኖቻችን ለትብብር ዝግጁ እንዲሆኑልን መጠየቃችንን እንቀጥላለን። ሌሎችም በብሔር የተደራጁ ድርጅቶች ለጋራ ስራ ራሳቸውን እንዲያዘጋጁ የተቻለንን እናደርጋለን። ሁለተኛ ህብረ ብሔራዊ የፖለቲካ ድርጅቶች ህብረ ብሔራዊ መሆናቸው ብቻውን ለትብብር የሚያበቃ መስፈርት አድርገው መውሰዳቸውን ትተው እነሱም ቆም ብለው ራሳቸውን እንዲመረምሩ መምከር እንሻለን። ብዙዎች ህብረ ብሔራዊ ድርጅቶች ራሳቸው በችግር ውስጥ ያሉ ናቸው። ይህ ችግር ሳይፈታ ወደ ህብረት መምጣት ችግሩን ማራባት ሊሆን ይችላል። ስለሆነም በፖለቲካ አቋማቸው ላይ እምነት ቢኖረንም በድርጅታዊ ጥንካሬና ድርጅታዊ ባህል ላይ ባሉን ስጋቶች ምክንያት እርምጃችንን ጥንቃቄ የተሞላበት ለማድረግ እንገደዳለን። ስለሆነም በተለምዶ የአንድነት ኃይሎች የሚባሉት በዜግነት የተደራጁ ድርጅቶችን በሙሉ በአንድ ጊዜ ወደ ህብረት ማምጣት ሊከብድ ይችላል። ከላይ እንደገለጽኩት የፖለቲካ አመለካከት በተመለከተ ችግር ባይኖርም ድርጅታዊ ባህልን በተመለከተ ግን ሁላችንም ብዙ ማሻሻል ያሉብን ነገሮች አሉ። በዚህ ምክንያት ከአንድነት ኃይሎች ጋር ደረጃ በደረጃ ህብረት መፍጠር የተሻለ አማራጭ ሆኖ ከተገኘ በመጀመሪያው ዙር ወደ ህብረቱ ያልገቡ ድርጅቶች የመገለል ስሜት ሊሰማቸው አይገባም። ይህንን ስሜት ማስወገድ ካልቻል ወደ ተለመደው የእርስ በርስ መጠላለፍ ልናሽቆለቁል እንችላለን። በአንድነት ኃይሎች መካከል የሚታየውን የእርስ በርስ መጠቃቃት ማስቆም የትብብር የመጀመሪያና በጣም አስፈላጊ ደረጃ መሆኑ መታወቅ ይኖርበታል። በዚህ ጉዳይ ላይ ሁሉም የኢትዮጵያ ድርጅቶች የጋራ ግንዛቤ ይዘው ቢሆን ኖሮ ብዙዎቹን የትብብር ችግሮቻችንን ገና ድሮውኑ በፈታናቸው ነበር። ሶስተኛ አገር ቤት በህጋዊ መንገድ ተደራጅተው ከሚንቀሳቀሱ ድርጅቶች ጋር የሚደረግ ምንም አይነት ግንኙነት የሌለ ቢሆንም በመንፈስና በአላማ ግን አብረን መሆናችን እነሱም እኛም ጠንቅቀን እናውቃለን ብለን እናምናለን። አገር ቤት ውስጥ በወያኔ ስርና በወያኔ ህግ መሰረት የሚንቀሳቀሱ ድርጅቶች መጠናከር ለትግላችንና ለሀገራችን ከፍተኛ ጠቀሜታ አለው ብለን እናምናለን። የነሱ መተባበርም እንደዚሁ ለሀገራችን የሚበጅ ነገር ነው። እዚያም ቢሆን በዜግነት የተደራጁና
በብሔረ ተደራጁ ድርጅቶች የጋራ መድረክ መፍጠራቸው ተስፋ ሰጪ ነገር አራተኝ በውጭ ሀገራት የሚገኙ የኢትዮጵያን ሲቪክ ድርጅቶችን በተመለከተ በጥልቀት ታሰብበት የሚገባ ጉዳይ አለ። በፖለቲካ ድርጅቶች ውስጥ ያለው ያለመተባበር ችግር እነሱም ውስጥ ያለ መሆኑን የዘነጉት ይመስላል። የኛ ሲቪክ ድርጅቶች እነሱ ራሳቸው ባልተወጡት ችግር የፖለቲካ ድርጅቶችን ሲወቅሱ መስማት የተለመደ ሆኖ በሌላ በኩል ደግሞ ወያኔ በአዲሱ የዲያስፖራ ፖሊሲ እንዳስቀመጠው በውጭ ሀገራት የሚገኙ የኢትዮጵያውያንን ሲቪክ ድርጅቶችን ሊውጣቸው ተዘጋጅቷል። ከቤተ ክርስቲያናት የምዕመናን ማህበራት እስከ ስፖርት ፌዴሬሽን ያሉትን የሲቪክ ማህበራት ወያኔ መዳፉ ውስጥ ለማስገባት ከፍተኛ ገንዘብ መድቧል። የካድሬ ሰራዊትም አሰልጥኖ አሰማርቷል። በኢትዮጵያ ፖለቲካ ውስጥ ለውጥ ለማምጣት ፍላጎት ያላቸው ሲቪክ ማህበራትም ትግሉን እንዲያግዙ ከእርስ በርስ ፉክክር ወደ ትብብር ማምራት ይኖርባቸዋል። ይህ ባለመሆኑ ምክንያት በውጭ ሀገራት የሚገኙ የኢትዮጵያውያን ሲቪክ ድርጅቶች ሊያበረክቱት ይችሉ የነበረውን ያህል ማበርከት አልቻሉ። ይህን ሁላችሁም ታውቁት ነው። ከቤተ ክርስቲያን ጀምሮ ነው ጸባችን። አሁን ጊዜው ነው መሰባሰቢያችን። የኢትዮጵያ ሲቪክ ማህበራት የጋራ ህብረት መፍጠር ቢችሉ ለትግሉ ወሳኝ የሆነ ገዛ መስጠት ይችላሉ ብለን እናምናለን። በሚቀጥሉት ጥቂት ወራት ውስጥ በስፋት ልንንቀሳቀስበት ከሚገባው አንዱ መስክ የሲቪክ ማህበራትን ማጠናከር ነው። አሁን ሀገራችን ውስጥ ያለው ሁኔታ ምን ይመስላል? ሁላችሁም እንደምታውቁት ኢትዮጵያ ውስጥ ምሬት በስቷል። ኑሮ ቃላት ሊገልጹት ከሚችሉት በላይ ተወዷል። ላለፉት ሁለት ቀናት እንደሰማችሁት በአዲስ አበባ አስተማሪዎች ኑሮ መረረን መኖር አልቻልንም ብለው ፍርሃታቸውን ሰብረው የሥራ ማቆም አድማ አድርገዋል። ይህ ከሁለት ሳምንታት በፊት በሰሜን ጎንደር ከተደረገው የቀጠለ የአውሊያው እንቅስቃሴ የመንግስትን ማስፈራሪያ አሌ ብሎ እንደቀጠለ መንግስት ትግሉን ሊያቀዘቅዙለት የሚችሉ ተላላኪዎችን አስታራቂ ሽማግሌዎች ብሎ በውጭ ሀገር ከሚገኘው የሙስሊሙ ማህበረሰብ እያፈላለገ እንደሆነ እየሰማን ከኢኮኖሚ አንጻር ዛሬ የኢትዮጵያ ህዝብ በሁለት ይከፈላል። እጅግ በጣም ሀብታምና እጅግ በጣም ደሃ። በእጅግ በጣም ሀብታሞችና በእጅግ በጣም ደሃዎች መካከል የሚያገናኝ ምንም አይነት ድልድይ የለም። መካከለኛ የሚባል የኑሮ ደረጃ ጠፍቷል። እጅግ በጣም ሀብታም የሆኑት በቁጥር በጣም ጥቂት ናቸው። ከሌሎች የኢትዮጵያ ክፍሎች የመጡ ጥቂት ምስለኔዎች ከመኖራቸው በስተቀር እጅግ በጣም ሀብታም የሆኑት የመለስ ዜናዊና የአዜብ ወገኖች ናቸው። እነዚህ በቁጥር በጣም ጥቂት የሆኑት እጅግ በጣም ሀብታም ሰዎች በየዕለቱ በሀብት ላይ ሀብት ሲጨምሩ ነው የሚታየው። ከሰሞኑ themarket.com በሚባል አንድ የኢትዮጵያ የንግድ ድረገጽ እንደገለጸው ከሆነ በኢትዮጵያ ከሚሰበሰበው የመንግስት የገቢ ግብር ውስጥ 70% የሚሆነው ከ962 ታክስ ከፋይ ግለሰቦች ወይም ድርጅቶች የሚሰበሰብ ነው። 70% 962 ታክስ ፔየርስ ናቸው የሚከፍሉት። just imagine አርጉ ምን ማለት እንደሆነ። እነኚህ ናቸው እንግዲህ በጣም ሀብታሞች። እነሱ ዘወትር እያደጉና እየተመነደጉ አዲስ አበባና ሌሎች ከተሞች ውስጥ የሚታዩ ፎቆች የነሱ ናቸው። ከዚህ ስቴዶ ሀገር አደገች ይያላችሁ መሬት የምትፈልጉባቸው ማለት ነው። ባንሳሩ አብዛኛው የኢትዮጵያ ህዝብ የዕለት ጉርሱን ማግኘት ተስኖታል። በየዕለቱ ድህነት እየጨመረ በየቤተ ክርስቲያኑና መስጊዱ ነዳያን ከምዕመናን ይበዛሉ። መንገዶች ሁሉ በልመና ላይ በተሰማሩ ድሆች ተጠልቅልቋል። አካለ መጠን ያልደረሱ ልጃገረዶች ለመኖር ብለው ራሳቸውን በገፍ የሚሸጡበት አገር ሆናለች ኢትዮጵያ። 13 ዓመት ልጆች ናቸው አሁን ወደ ወሲብ ንግድ የገቡት። በዛ ደረጃ ላይ ነው ያለችው ሀገራችን። ኢትዮጵያ ሀገራችን የመለስ ዜናዊ ወገኖች መፈንጫ ስትሆን ደሃው ግን ከደሃው እየለመነ የሚኖርባት አገር ሆናለች። ኢፍትሃዊው የሀብት ክፍፍል የመለስ አገዛዝ ዘረኛነቱን እርቃኑን አስቀርቶታል።
የወያኔ ሀብት ዘረፋ ፈጽሞ አይን ያወጣ ሆኗል። ሁላችንም እንደሰማነው ሀብትን በማሸሽ ወያኔ ዓለምን ለመምራት እየተቃረበ ነው። ኢትዮጵያውያን ገበሬዎች የሚያርሱትን 1 ሄክታር መሬት አጥተው በረሃብ ሲጠበሱ ለም መሬት ለቻይና ለህንድና ለአረብ ሀገራት ቱጃሮች ይቸበችባል። እንደሚባለው ለም መሬቶቻችን ለቻይናና ለአረብ ቱጃሮች ለ99 አመታት የተሰጣቸው በሄክታር $10 ባነሰ ዋጋ ነው። መቼም ይህን የሚያምን የለም። ወያኔ በጃዙር ምን ያህል እንደሚቀበል መገመት ይችላል። ለዚያውም ለነዚህ ነጋዴዎች በመሬት ላይም የባንክ ብድር ይጨመርላቸዋል። መንገድ ይሰራላቸዋል። መብራትና ስልክም በታክስ ከፋዩ ገንዘብ ይሰራላቸዋል። ይህ ሁሉ ደግነት ከመን የመረጨ ይመስላችኋል? በኢትዮጵያችን ስደት በጣም በአስደንጋጭ ሁኔታ ጨምሯል። ድሮ ርቆ የሚሰደደው በአብዛኛው ከተማ ቀመስ የሆነውና ቢያንስ የሁለተኛ ደረጃ ትምህርቱን ያጠናቀቀ ወጣት ነበር። አሁን ግን ገበሬዎች ጥሪታቸውን እየሸጡ ወደ መካከለኛው ምስራቅ፣ ደቡብና ሰሜን አፍሪካ ይነጉዳሉ። አንዳንዶች ብዙ ሺህ ኪሎ ሜትሮችን ተጉዘው ተነግሮ የማያልቅ መከራ አሳልፈው መካከለኛው ምስራቅ፣ ደቡብ አፍሪካ፣ ሰሜን አሜሪካ፣ አውሮፓና አውስትራሊያ ይደርሳሉ። ብዙዎቹ መንገድ ላይ የሆድቃቸው እየወጣ እየተቸበቸበ መንገድ ላይ ይቀራሉ። ወያኔ በወር 45,000 ሴቶቻችንን ለሳውዲ የቤት ሰራተኛነት ደልሎ እንደሚያስቀጥር በግልጽ እያወጀ ብዙ ስደተኞች ሆነው የሚወጡት አሰቡበት ሀገር የደረሱትም ህይወታቸው ውጣ ውረድ የበዛበት ነው። በስደት ላይ ያለው ኢትዮጵያዊ የሚደርስበት ሰቆቃ ሁላችንንም በእጅጉ ሊያስቆጨን የሚገባ ጉዳይ ነው። በተለይ በመካከለኛው ምስራቅ ሀገሮች በህቶቻችን ላይ የሚደርሱ ጥቃቶች በእጅጉ ሊያስቆጩን ይገባል። ህፃናትና እናቶችን መንከባከብ የማይችል ማህበረሰብ እንደ ማህበረሰብ የመቀጠል መብት አለው ብሎ ለመከራከር ያዳግታል። የኢትዮጵያ ብቻ ሳይሆን የአፍሪካና የመካከለኛው ምስራቅ እስር ቤቶች የተሞሉት በኢትዮጵያውያን። ይህ ሁሉ ማህበራዊ ውርደት እየደረሰብን ያለው ግን ወያኔ እየደለበን። በእውነቱ እኛ አለን እየኖርን ነው ማለት እንችላለን? እህቶቻችን በጎዳና ሲጎተቱ እያየን ምንም ማድረግ ያልቻልን ሰዎች እኛ ምንድን ነን? ማን ነን እኛ? እያንዳንዳችን ስለ ራሳችን መጠየቂያችን ጊዜ ነው። ሌላውን ሰው ብሌም እናደርግበት ጊዜ አይደለም። ዛሬ ራሳችንን መጠየቂያችን ጊዜ ነው። ምንድን ነን ማለት አለ። የሰብአዊ መብቶች ረገጣ እስከ ዛሬ ታይቶ በማይታወቅ መጠን ጨምሯል። በጣም ተራ የሆነ የተቃውሞ እንቅስቃሴ እንኳን በሽብርተኝነት እያስፈረጀ ለመስማት እንኳን በሚሰቀጥጥ መጠን ያስፈርዳል። የተነገራቸውን ፍርድ ጽፈው ለማንበብ የማይቸግሩ ዳኛ ተብዬዎች ያሉባት አገር ሆናለች ኢትዮጵያ። ፍትህ የሚባል ነገር በቃሉ በስተቀር ምንም የቀረ ነገር የለውም። ኢትዮጵያና ኢትዮጵያዊነት እንደዚህ እንዳሁኑ ተዋርዶ አያውቅም። በእንዲህ አይነት ጉስቁልና እያለም ቢሆን ግን የኢትዮጵያ ሕዝብ ምሬቱን መግለጹ አልቀረም። ሆኖም ግን በየቦታው የሚነሱ ህዝባዊ እንቅስቃሴዎች ተስፋፍተው ወደ ማህበራዊ ማዕበል መቀየር አልቻሉም። ለምሳሌ በዳውሮ ዞን ዋካ ከተማ ውስጥ ተቀስቅሶ የነበረው ህዝባዊ እንቅስቃሴ የመምህር የኔ ሰው ገብሬ መስዋዕትነት ተከፍሎበትም እንኳን እስካሁን ከዳውሮ ወጥቶ ወደ ሌሎች የኢትዮጵያ አካባቢዎች ሊዛመት አልቻለም። ከዳውሮ ክስተት ወዲህ በእያንዳንዱ ዩኒቨርሲቲ ውስጥ የተለያየ መጠንና ጥልቀት ያላቸው ግጭቶች ነበሩ። ግን አንዳቸውም ወደ አጠቃላይ የህዝብ አመጽ አላመሩ። አሁን የተደራጀ የሙስሊም ማህበረሰብ እንቅስቃሴ አለ። ይህ እንቅስቃሴ እስከምን እንደሚዘልቅ መገመት አስቸጋሪ ነው። ታዲያ ምን ማድረግ ይኖርብናል? በእኔ እምነት የዚህ ጥያቄ ምላሽ ቀላል። ሰበብ አንፈልግ። ለዚህ ሁሉ ፍዳ ተጠያቂዎች እኛው ራሳችን ነን። መሮን ካልተነሳን ገና ከዚህም የከፋ ነገር ሊገጥመን እንደሚችል ማወቅ አለብን። ህዝብ በየቦታው እየተነሳሳ ነው። ጋምቤላ፣ ወልቃይት፣ ትግራይ፣ አፋር፣ ኦገዴን፣ ሲዳሞ፣ ዳውሮ፣ አዲስ አበባ፣
አገሪቱ በሙሉ ምጥ ውስጥ ነች። እኛ ለናዋለዳት ዝግጁ መሆን ያለብን ዛሬ ነው። በጋምቤላና በኦጋዴን ካሉ ወንድሞቻችን ጎን መቆም ያለብን ዛሬ ነው። ከሙስሊም ወንድሞቻችን ጎን መቆም ያለብን ዛሬ ነው። በዚህ ወሳኝ ወቅት በትናንሽ ነገሮች ስንዘላለፍ መገኘት ነውር ነው። የኢትዮጵያ ሕዝብ ከጎን አለን እኛ ተባብረናል እንድንለው ይፈልጋል። አይኖቻችን ሁሉ ጠላታችን የሆነው ወያኔ ላይ ይሁኑ። ጠላትን በሁሉም ረገድ እናዳክም። የፍጻሜው ትንንቅ መጀመሩ ነውና ሁላችንም በአንድነት እንነሳ። በጣም አመሰግናለሁ።